ደግሞ እስቲ ባልደረባችን ተስፋዬ ባየ ከጾር አዳሳ መስመር ላይ ይገኛል ይመስለኛል። ተስፋዬ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጋሊ። ሰላም ለእናንተ ይሁን። ጤና ይስጥልኝ ተስፋዬ። እሺ እንዴት አሳለፋችሁት በኢየሩሳሌም እና አካባቢው የኪፑርን በዓል? እንግዲህ በእኛ አካባቢ በእውነት በመጀመሪያ ያው ጦር ሰራዊቱንም የፖሊስ ሰራዊትንም እናመሰግናለን። ይሄ ጸጥታ በእነሱ ስራ ነው ማለት ይቻላል። ያው የሚያሰጋ ጊዜ ነበር። ካሁን ካሁን የሆነ ነገር ይደረጋል ይላል። በአንዳንድ አካባቢዎች ነገሮች እንሰማለ፣ ግን እኛ አካባቢ በእውነት ጸሎቱና ጾሙ በስነስርዓት ነው ያለፈው። ልጆች እንደ ልማዳቸው እስከ ምሽቱ ድረስ ውጭ ሲዝናኑና አንዳንድ ጊዜ በተለምዶ ሳይክል ይዘው የሚወጡበት ቦታ አለ። አስፋልቱ ሁሉ ጭር ስላለ መኪናም ስለሌለ ይወጣሉ፣ ይዝናናሉ። ልጆች ብዙውን ጊዜ የሚገናኙበት ምሽት በጥሩ ሁኔታ ነው ያሳለፍ ነው። ይሄን ይመስላል የእኛ አካባቢ። እሺ ጋቢ መረጃዎች ካሉን ተጨማሪ፣ ከዛ ወደ ውይይት እናልፋለን ከተስፋዬ ጋር። አሁን እንግዲህ ፋሲል፣ በዚህ ላይ አሁን የእስራኤል መከላከያ ሰራዊት በደቡብ ሊባኖስ ከፍተኛ የሆነ ድብደባ ለመፈጸም እየተዘጋጀ እንደሆነ እየተነገረ ያለበት ነው። በእግር ጦርም ወደፊት እየገፋ እንደሆነ ነው። በእግር ጦር የእስራኤል መከላከያ ሰራዊት ወደ ውስጥ ሰርጎ እየገባ ነው። በተለይ በመከላከያ ሰራዊቱ በኩል ውስጥ የገቡት እንደሚሉት ከሆነ ሂዝቦላ ፊት ለፊት አልቆመም፣ እየተዋጋ አይደለም። እኛን ሲያይ እቃውንም መሳሪያውንም ጥሎ እየሮጠ ነው የሚለው ሁኔታ ነው በዚህ ላይ ያለ። ቅድም እንደጠቀስኩትኝ በተለይ በእስራኤል ሀገር ውስጥም ሁነው የእስራኤል ዜጋ ሁነው የሽብር ፈጠራ ድርጊት የሚፈጽሙ አረቦች፣ የእስራኤል ዜጎች፣ እነሱን በተመለከተ ምናልባት በክኔሴት ሕግ ይተላለፋል የሚባል ሁኔታ አለ። ማለትም ቤተሰቦችም ይሁን ሽብርተኛው ከእስራኤል እንዲባረሩ የማድረግ ሂደት ይጀመራል እየተባለ ነው። ይሄ ይጸድቃል አይጸድቅም ወደፊት የምናየው ነው። በነገራችን ላይ ይህን ካነሳው መነጋገር የሚያስፈልገው ነው። ተስፋ እስቲ አስተያየቱ እንዲሰጥበት ጠይቃለሁ። ይኸው ይህ የሊባኖስ ጦርነት ስላለ የአዛ ጦርነት ስላለ ይህን ያህል ትኩረት አልተደረገበትም እንጂ አምስት የታይብ የአረቦች ሰፈር መንደር ከተማ ነው። እንደውም ታይብ ያሁን ከተማ ነዋሪዎች የሆኑ አረቦች የዳይሽ አባል መሆናቸው ተረጋግጧል። በቴላቪቭ አካባቢ በተለይም ትላልቅና ረጃጅም ህንፃዎች ላይ ፍንዳታ ለመፈጸም ሲዘጋጁ ሲያቅዱ ተይዘው በቁጥጥር ስር ውለዋል። ይህ ሁኔታ የሚያሳስብ አይደለም እንዴ ተስፋዬ? በጣም እንጂ ፋሲል። ይህን ነገር ሲከታተሉት የነበሩት የእስራኤል የስለላ ድርጅት እንግዲህ ጊዜ ወስዷል። ከወር በላይ ነውም ይባላል። ከዛ በላይ ነው ይባላል። ሁኔታው እስኪጣራ ድረስ እና ያው ሁነኛዎች የሆኑ እጅ ከፍንጅ እስኪያዙ ድረስ ሲጠበቅ የነበረ ነው። ታይቤ ሁላችንም እንደምናውቀው በጣም ቅርብ ነው ለእስራኤል ከተሞች ውስጥ ማለት ይቻላል። እና እንዲህ አይነት ቦታዎች ታይቤ እኮ የእስራኤል ከተማ ነው። ወደ ይሁዳውያን ያሉበት ከተሞች ማለት ነው እንጂ ታይቤ የእስራኤል ከተማ ነው። አዎ ታይቤ የእስራኤል ከተማ ነው። እነሱም እስራኤላውያን ናቸው አረቦች ሆኑ እንጂ ኦኬ፣ ስለ አስተካክለኛል ፋሲል። ልክ ታይቤ የሚኖሩ ሁሉም የእስራኤላዊ ዜጋ ሲኖራቸው ያው ልዩነታችን በሃይማኖት እና ሁኔታዎች ነው። እንደገና ደግሞ ያው ሩይታ አለማቸው ነው። ይሄ ነው እንግዲህ የሚያሳየው። እዛ ውስጥ እየኖሩ የእስራኤልን መታወቂያ ይዘው የእስራኤልን ዜግነት ይዘው እንዲህ አይነትን ነገሮች ሲያደርጉ በታይቤ ብቻ ሳይሆን አሁን በጀኒን እና በሄብሮን አካባቢ እንደዚሁም በስለላ ድርጅት ጥቆማ ተደርጎ የሚያዙ አሉ የአሸባሪዎች ጥርጣሬ የተፈጠረ እዛ አካባቢም በጣም ብዙ እየተያዙ ነው። ኪፑር ሰላም ሆኖ ጸሎትና ምንም ቢደረግ ጦር ሰራዊቱ ግን ስራውን ሲሰራ ነበር። በዚህ ሰዓት በምሽት ከተኙበት እየተቀሰቀሱ የተነሱ አሸባሪዎች ነበሩ። እንደዚህ አይነት ሁኔታ ነው ያለ ነው። እና ይሄ ታይቤ ነገር በጣም የሚገርም ነው። እንግዲህ ያው እንዳልከው ረጃጅም ፎቆች ብቻ ሳይሆን አዝራኤልን ራሱን ረጃጅም ፎቅ ማለት አባባሌ ያው አዝራኤልን ማለት ነው። ዝርዝሩ ስላልገባው ነው። ራማት ጋንም አዝራኤልም ረጃጅምና ሰባ ደረጃ ፎቅ ያላቸው ሰባ አካባቢ ድረስ ፎቅ ያላቸው ትልልቅ ህንፃዎች አሉ። እነሱን ነው ለመጉዳት ሞክሮ የነበረው። ጋቢሴ እንዴት ታየዋለህ? በመጀመሪያ ደረጃ በጣም
አደገኛ ነው። ምክንያቱም የእስራኤል ዜግነት ያላቸው የእስራኤልን መታወቂያ ይዘው በየትም ቦታ መዘዋወር የሚችሉ የተለያዩ የጦር መሳሪያዎችንም ቢሆን ይዘው መዘዋወር የሚችሉ መኪናም ይዘው መዘዋወር የሚችሉ መረጃው ባይኖሩ ኑሮ እና መረጃ ለእስራኤል ብሔራዊ መረጃ ድርጅት ሳይደርሰው ቢቀር ኑሮ እነሱም እንዳሰቡት ያሰቡት ምንድነው መኪናውን በፈንጅ በመሙላት ወደ እንዲህ ባሉ ቦታዎች በመግባት ከስር ላይ ሆነው መኪናውን የማፈንዳትና በአጠቃላይ ይህንን አካባቢ ረዣዥም ህንፃዎችን እነሱን እንዴት መደርመስ እንችላለን? ይህ ደግሞ በተለይ በአሜሪካ ቢንላደን የፈጸመውን ድርጊት አይነት ያለ መፈጸም ተዘጋጅተው ሲወያዩ የነበሩ 5 የእስራኤል ዜጋዎች ናቸው፣ አረቦች ናቸው። እነሱ አሁን እስራኤል ለእነሱም የደህንነት ከለላ እየሰጠች ወደ እነሱ አካባቢም ራሱ ኢራኖች ተኩሰው ነበረ። ተምዘግዛጊ ምሳይ በተደጋጋሚ ሁኔታ በተደጋጋሚ ሁኔታ ያንም እነሱ እንዳይጎዱ የእስራኤል የብረት ጋሻ ወይም ሄጥ እና ሌሎቹ በአየር ላይ እያመከኑ እነሱም እንዳይጎዱ እየተደረገበት ሁኔታ ነው። እነሱ ደግሞ ከዚህ ሁነው የእንቁላል አቀባይ መሆን ብቻም ሳይሆን የዚያ ጭራሽ ተባባሪ የሚሆኑበት ሁኔታ ከተፈጠረ እስራኤል በዚህ ላይ ከፍተኛ የሆነ እርምጃ መውሰድ አለባት። ምክንያቱም በውስጥ ያለ ጠላት በውጭ ካለ ጠላት በጣም ከባድ ነው። ለመቆጣጠር የሚቻልበት ሁኔታም ይከብዳል። ምክንያቱም እነሱ እንደ ማንኛውም እንደ እኔ፣ እንዳንተ ፋሲል፣ እንደ ተስፋዬ በፈለጉት ቦታ መዘዋወር የሚችሉበትም ሁኔታ አቅሙ ሕጉ ይፈቅድላቸዋል። መታወቂያውም አላቸው። ማንም የሚከለክላቸው አረቦች ስለሆኑም የሚከለክላቸው የለም። የዚህ አይነት ፍላጎት ካላቸውና አሁንም በእስራኤል ህዝብ ላይ ከፍተኛ የሆነ ጉዳት ለማድረስ የሚጥሩ ካሉ እነሱን እስከ ቤተሰባቸው ድረስ ከእነሱ ወደሚፈልጉት ቦታ ወደ ሶሪያም ሆነ ወደ ጋዛም ሆነ ወደ ሌሎች ቦታ ማስተላለፍ ያስፈልጋል። ከዚያ ሆነው መዋጋት ከፈሉ ከዚያ ሆነው መዋጋት ይችላሉ። ግን ከዚህ የእስራኤልን ማንነት ይዘው ማለትም እስራኤላውያን ሁነው እንደገና ደግሞ የእስራኤልን ህዝብ ለመጉዳት የእስራኤልን ህፃናት ለመጨፍጨፍ ሴቶችን ሁሉንም ሳይመርጡ የመገበያ ቦታዎችን በእነሱ ላይ የከፍተኛ የሽብር ፈጠራ ድርጊት ለመፈጸም የሚዘጋጁ ካሉ ቤተሰቦች ሁሉም ከዚህ መወገድ አለባቸው የሚል ህግ፣ ረቂቅ ህግ እየተነሳ ይገኛል። ይሄ ረቂቅ ህግ ደግሞ ምናልባት አሁን ክነሴቱ ወደ ስራ በሚመለስበት ጊዜ በክነሴት ይቀርባል፣ በምልአተ ጉባኤው ይቀርባል የሚል ሁኔታ አለ። ይህ ከተላለፈ ያው መጨረሻ ላይ መሰራት ያለበት ማለትም እስራኤል በዚህ ላይ ቆራጥ መሆን አለባት። ሌሎች ዜጎች ሁሉን የሚቀበሉትን በነፃ ዩኒቨርሲቲ ይማራሉ፣ በነፃ ልጆቻቸውን ማሳደግ የሚችሉበት ድጎማ ይሰጣቸዋል። በየወሩ ድጎማ አለ። ብዙ እነሱ አካባቢ ደግሞ ብዛት ያላቸው ልጆች ነው የሚወልዱት። በዚህ ምክንያትም ብዙ ገንዘብ ነው ከማህበራዊ ጉዳይ ሚኒስቴር ጽህፈት ቤት የሚያገኙት። የሚገርም ነው። እዚህ ላይ ወደሚቀጥለው ርዕስ ልውሰዳችሁ። ና ወደ ተስፋዬ ልለፍ። በደቡብ ሊባኖስ የተገኙት የጦር መሳሪያዎች ብዛት የተጠበቀው በላይ ነው። ተስፋዬ በጣም በጣም ከተጠበቀው በላይ ነው። እንግዲህ አንዳንድ ጊዜ የሚገርመኝ ነገር አለ ፋሲል፣ እንደ ጥቅስ የሚያዩት ነገር አለ። የእስራኤል አምላክ አይተኛም አያንቀላፋም የሚባለውን ቃል እንደ ጥቅስ የሚያዩት ነገር አለ። እኔ ደግሞ ለአድማጮች የምለው ይሄ ጥቅስ አይደለም፣ ሕያው ነገር ነው። ይሄ እዛ በተአምር ነው። አሁን ለምሳሌ ቅድምም ጠቅሰዋል፣ እዛ ሆነው ትልልቅ ኃላፊዎች ሊባኖስ ውስጥ ቁጭ ብለው ስብሰባ ማድረጋቸው ራሱ ይሄ እንዴት ነው እንደ ታምር የሚታይ ነገር ነው። ምክንያቱም ታምር ባይሆን ኖሮ ሊባኖስ እንዳሰበችው ወይ ደግሞ ሂዝባላ እንዳሰበው ኢራን እንዳሰበችው ቢሆን ኖሮ እነዚህ መሳሪያዎች ጠቅላላ የእስራኤልን ሰሜን ክፍል የሚይዙ የሚቆጣጠሩ ነበር። በጣም ብዙ ዋጋ የምንከፍልበት ነበር እና እንደውም አላለቀም ነው የሚባለው። እንደውም ቅድም ዘጋቢ ከሰሜን ዘጋቢ ስሰማ አንዳንድ ዋሻዎች ገና ያልታዩ አሉ።
እነዛ ዋሻዎች ደግሞ ተከፍተው ሲታዩ ምን እንደሚገኝና ያው ዓለም ጉድ እንደሚል ነው። እና በጣም የሚገርም ነው ይሄ። ከዚህ ያወጣን ራሱ አምላክ እሱ ይመስገን ነው የምለው በእውነት። ሁኔታውን ስታየው፣ መሳሪያውን ስታየው፣ እንደውም የእነሱ ቅድም ጋቢ እንዳለው ማምለጣቸው ብቻ ሳይሆን ሊባኖስ ውስጥ ራሱ ተዋጊዎች የሉም እኮ የሚባለው ወደ ኢራን እና ወደ ኢራቅ የገቡበት ሰዓት ናይ ላይ ነው ማለት። እንግዲህ ይሄ ሁሉ የሚያሳየው እስራኤል ምን ያህል ስራው እንደሚሰራ ነው። በጣም ኃይለኛ በጣም ኃይለኛ። እኔ በጣም ጓደኛ አለኝ የድሩጅ ተወላጅ የሊባኖስን ጋዜጣ ይከታተላል። እና ምንድን ነው የሚለው እሱ ሊባኖሶች በዚህ ይሄ ፍጃ የመምጣቱ ምክንያት ራሳቸው ናቸው ይላል። እንዴት ኢራን ራሷ ገብታ፣ ኢራን ጠልፋቸው ነበር። በቃ ኢራን ይዛቸው ነበር። በጠልፋቸው በይፋ ነው እንጂ የተጠለፉት በጣም እና ለዚህ ሁኔታ የደረሰው በእናንተ ምክንያት ነው የሚል ወደ እንትን ወደ መንግስቱ አሁን ጣት እየጠቆሙ ነው። ቢሆንም ግን በአሁን ሰዓት በእውነት የሚያሳዝን ሁኔታ ላይ ነው ያሉት። ይሄ መሳሪያ እንግዲህ መያዙ ለእኛ እንዴት ነው በጦር ሰራዊትናችን በጣም አድናቆትን እያተረፍን ይቀጥሉበታል ነው የምንለው። እንግዲህ ይሄ ነው የኔ ሀሳብ። ጋቢ እንግዲህ ሰሞኑን እናንተም ስንነጋገርበት ነበር የጦር መሳሪያው ብዛት። እርግጥ እስራኤል ብዙ የጦር መሳሪያ እንዳለ በአካባቢው ታውቃለች፣ በሚገባም በመረጃም ደርሳበታል። ነገር ግን እንደሚባለው ከሆነ ብዙዎችን አስገርመዋል መጠኑ ብዛቱ። በተለይ መጠኑና ብዛቱ እንደገናም ደግሞ የሂዝበላ ሽብርተኞች ያንን ጥለው መፈርጠጣቸው ያን ዋናው ነገርም የሚያሳየው እና የእስራኤል መከላከያ ሰራዊት በግር ጦር ምናልባት አይገባም ብለው እነሱ በእነሱ በኩል ደረታቸውን ነፍተው ተቀምጠው ነበረ። ይህ ደግሞ እነሱን አስደንግጧቸዋል። አስቀድሞ የእስራኤል መከላከያ ሰራዊት አስታውሳለህ፣ ሟቹ ናሰራላ የሰሜን እዝ አዛዣችንን አሁን ውጊያውን የሚመራውን ሜጀር ጀነራል ኦሪ ጎርዲንን ጭንቅላት የለህም ብሎታል ብሎት ነበር። አሁን ወደ ሊባኖስ ከገባህ ጭንቅላት የለህም ብሎት ነበር። እንግዲህ ናስራላ ወደ ላይ ሄዷል። እንግዲህ ስለዚህ ጭንቅላቱን ያጣ ማን ነው? ናስራላ ነው። ጭንቅላቱን አጣ። መጨረሻ ላይም ደግሞ እሱ እንደሌላው እንደ ማንኛውም በጥይት ተመቶ ወይም ደግሞ በዚያ ሳይሆን የሞተው እንደሚባለው ከሆነ ያው የገባበት ራሱ የቆፈረውና ውስጥ የገባበት ያ ወጥመድ ሆኖ መቼ ነው የምሞት እያለ እዚያው እየተንፈራፈረ እንዳይጥ የሞተበት ሁኔታ ነው ያለ። ስለዚህ የእሱን ጭንቅላት አሁን ምን እንደሆነ ሁላችንም የምናየው ሁኔታ ነው። ለምን እሱ ፊት ለፊት አሁን እሱም ይሁን ሌሎቹ አልቆሙም? የሰሜን እዝ ዋና አዛዥ ጎርዶን እሱ አሁን ገብቷል። የእስራኤል ኢታማዦር ሹም ሊባኖስ ውስጥ ገብቷል። ደቡብ ሊባኖስ ውስጥ ቁጭ ብለው እነሱ እነ ሂዝበላ ከሰሩት ቤት ቁጭ ብለው ከዚያ ላይ የእስራኤል የብሔራዊ መረጃ ድርጅት ዋና አዛዥ የእስራኤል ኢታማዦር ሹም ሌሎቹም ከፍተኛ የጦር መኮንኖች ውስጥ ገብተው እነሱ ከሰሩት ቤት ተቀምጠው ጥለው ስለፈረጠቱ ማለት ነው እዚያ ላይ ሆነው ከዚህ በኋላስ ምን እቅድ አለን ብለው የተነጋገሩበት ነው። አሁን እነሱ ግን በሀገራቸው በሊባኖስ ውስጥ የትም ቦታ በሰሜን ሊባኖስ ይሁን በደቡብ ሊባኖስ፣ በቤሩት ይሁን በሌላ ቦታ ከሁለት ከሶስት ሰው በላይ ቁጭ ብለው መወያየት የማይችሉበት ትዕዛዝ ማስተላለፍ የማይችሉበት ደረጃ ላይ የደረሱትና ጭንቅላታቸውን በሙሉ ያጡት እነሱ ናቸው። ፉከራ ምንም አያመጣም። ምክንያቱም የእስራኤል መከላከያ ሰራዊት ሁሉም ያውቃል ከፈለገ አሁንም ሊባኖስን ሙሉ በሙሉ ለመቆጣጠር የሚያግደው ነገር የለም። የሊባኖስ ሕዝብ በነገራችን ላይ ደስተኛ ነው። ምክንያቱም እስካሁን ድረስ የሂዝበላ እነሱን አግቶ እነሱን አንቆ አፍኖ ይዟቸው ያለና ኢኮኖሚያቸውን እያላሸቀ በሁልጊዜም ደግሞ የጦር መሳሪያ በዚህ አካባቢ እየሰበሰበ ከዚህ በፊትም ደግሞ የራሱ ያከማቸው የጦር መሳሪያ ፈንድቶ በርካታ ሰዎችን ፈጅቷል። ስለዚህ እነሱ አሁን የሊባኖስ ህዝብ አብዛኛው የሚፈልገው ሰላም ይፈልጋል። ከእስራኤል ጋር ምንም አይነት ግጭት አይፈልግም። ሚሉት ምንድን ነው? እኛ የምንፈልገው ሰላም እንፈልጋለን፣ በጥሩ ሁኔታ ኢራን ከሀገራችን ትውጣልን። በተለይ ከሰሞኑ የኢራን ከፍተኛ ባለስልጣናት ወደ ሊባኖስ እየመጡ ነው መጡ ነበር። አፈ ጉባኤው የፓርላማቸው እዚህ ላይ ጋቢ ይቅርታ ላቁምና ወደ ማጠቃላይ እየተቃረብን ስለሆነ ኢራንን እንድንነጋገርበት ስለምፈልግ ነው። ሲለ ተስፋ ልጠይቀውና ወደ አንተ መለሳለሁ።
ኢራኖች ካሁን አሁን እንደበደባለን በማለት በከፍተኛ ጭንቅ ላይ ናቸው ይባላል፣ እርምጃ ይወሰድብናል እያሉ። ከዛም አልፎ ተርፎ በተለይም በአውሮፕላን በረራ ወቅት ዎኪ ቶኪና ማለትም ይህንን ፔጀሩን ቢፐሩን እንዳይጠቀሙ ትዕዛዝ ሁሉ ወጥቷል ይባላል። ተስፋዬ እንግዲህ ፋሲል፣ እነሱ ካሁን ካሁን የሚለው ብቻ ሳይሆን በባህረ ሰላጤ ያሉትን ሀገሮች ራሱ ማስጠንቀቃቸው ራሱ ይሄ እንዴት ነው ድፍረትም ነው ማለት። በአየራችሁ አየራችሁን የእስራኤል አየር እንዳትጠቀምበት የሚለው ነገር ማስፈራራቱ ራሱ ይሄ ምን አይነት ፍራቻ ውስጥ እንደሚከታቸው ራሳቸው ያውቃሉ። እስራኤል እንግዲህ የራሷን ጊዜ ወስዳ ጊዜውን ተጠቅማ የምታደርገውን አድርጋ በቅርብ ቀን እነሱ ብቻ ሳይሆን እነሱን የመሳሰሉትም እስራኤልን በአንዳንድ እንዴት ነው በጥላቻ መንገድ የሚያዩዋትን ሁኔታዎች ያሉ እና መጀመሪያ መግቢያቸው ውስጥ ለምንድን ይህን ጥያቄ አልጠየቁም? እኛ የምናደርገው ነገር እስራኤል አጠፋ እንደምትመልስ እያወቁ ማነው ቁጭ ብሎ? እስራኤል ሀገር ነች፣ እንደ ማንኛውም ሽብር ፈጣሪ ራሷን ሽብር ፈጣሪ አይደለችም እና ሀገር እንደሆነች ህዝቧን እንደምትመራ የግዴታ አጠፋ መመለስ አለባት። ይሄ አጠፋ ደግሞ በአሁን ሰዓት እንግዲህ በብዙ አመት ሲጠበቅ የነበረ በጠቅላይ ሚኒስትር ቢንያሚን ናታንያው ሁልጊዜ በኢራን ላይ ያላቸውን እርምጃ እንደሚወስዱ እየተናገሩ በዚህ እርምጃ እነሱ መውሰዳቸው የራሳቸው ድፍረት ነው። እንግዲህ ይሄ ድፍረት አሁን ጠቅላይ ሚኒስትር የሚመሩት እንግዲህ የራሳቸው የሆነ ሚኒስትሮች ምን አይነት ውጤት ውስጥ እንደሚደረግ በቅርብ ቀን እናየዋለን። የሚሰጡትም እርምጃ እርግጠኛ ነኝ ለወደፊት ኢራን በኢኮኖሚም ሆነ በተለያየ ነገር ለብዙ አመታት የሚወስድ ነገር መሆን አለበት። ምን እንደሚሆን ሁላችንም በተስፋ የምንጠብቀው ነው። ግን ኢራን ለሚቀርብላት የአጸፋ እንግዲህ ሁኔታ መጠበቅ አለባት። ቅድም በተነጋገር ነው ለመናገርና አባጭሩ አድማጮችም እንዲሰሙት አንዳንዶች እስራኤሎችን እንዴት ነው እስራኤልን እንደ ጥላቻ የሚያዩ እነዚህ መሳሪያዎች የተያዙት በህንፃ ሰው መኖሪያ ቤት ውስጥ እና በትምህርት ቤቶች አካባቢ፣ በሆስፒታሎች አካባቢ፣ እንደዛ አካባቢዎች ናቸው እና እስራኤል የምትሰራው ስራ ለእስራኤል ብቻ ሳይሆን ለአካባቢው ጸጥታ እንደሚሆን ለወደፊቱ እርግጠኛ ነኝ ብዬ አምናለሁ። ጋቢ፣ ማጠቃለያ ወደ አንተ ነው። እንግዲህ ያው ኢራኖችን የጭንቀት ጉዳይ እና ያሉበትን ተጨባጭ ሁኔታ በአንድ ደቂቃ ተኩል ጋቢ። ይቅርታ ፋሲል፣ ኢራኖች በከፍተኛ ደረጃ ጭንቀት ላይ ናቸው። በተለይ በሊባኖስ አሁን ሀሳን ናስራላ ከተገደለ በኋላ ሀሳን ናስራላን የሚቀይር በሊባኖስ ውስጥ በመጥፋቱ ኢራን በጣም ተጨንቃለች። ስለዚህ አሁን በዛሬው ዕለት የወጣ አንድ መረጃ አለ። በዚህ መረጃ መሰረት በኢራን በኩል ሀመናይ የኢራኑ ዋና መሪ ሞሐመድ ራዛ ፋላህ ዛዳ የሚባል ጀነራል እሱ ሀሳን ናስራላን እንዲቀይረው ኢራናዊ ነው፣ እስካሁን ድረስ የሊባኖስ ሰው አይደለም፣ ኢራናዊ ነው። እሱ ሀሳን ናስራላን እንዲቀይረው ወይም ደግሞ በሱ ምትክ እንዲሆን ከኢራን ወደ ሊባኖስ አምጥተውታል የሚባል መረጃ አይቻለሁ። ይህ ደግሞ የሚያሳየው ምንድን ነው? በሊባኖስ በኩል የሚገኘው የሂዝበላ አባላት የሆኑ አመራሮች እነሱ አሁን ወደፊት የመሪነት ደረጃ ለመያዝ ያልፈለጉበት ዋነኛው ምክንያት እስራኤል ወዲያውኑ ከሌ ተተክቷል ተብሎ መረጃው እንደደረሰ በዚያ ላይ ጥቃት እየተፈጸመበት ያለ ሁኔታ ነው። ይሄ ደግሞ የት ሆኖ ሂዝበላን መምራት እንደሚፈልግ ባናውቅም እዚሁ ማለትም ሊባኖስ ውስጥ ከሆነ እሱም ደግሞ ብዙ ጊዜ የሚጠብቅ መስሎ አይታይም። ያው ከኢራን ወደ ሊባኖስ መጥቶ ከዚህ ላይ የሳትራት ለመሆን የመጣ መስሎ ነው የሚታየው። በኢራን በኩል ከፍተኛ የሆነ ስጋት ተፈጥሯል። ሀመናዊ ጉድጓድ ውስጥ እያደረ ማለትም እንበለና ቡንኬር ውስጥ እያደረ እንደሆነ እየተነገረ ነው። ሌሎችም ከፍተኛ አመራሮች በዚህ ላይ በኢራን በኩል እስራኤል አሁን ነው መቼ ነው እርምጃዋ እስከማን ላይ ሊሆን ይችላል? በመሪዎች ላይ ነው ወይስ ደግሞ በኒውክለር ግንባታው እዚያ ላይ ሊሆን ይችላል? ወይም ደግሞ በኢራን የነዳጅ ቦታዎች ሊሆን ይችላል?
በአጠቃላይ ያለው ሁኔታ እነሱ በሚመለከቱት ጊዜ እስራኤልን ቀጥታ ማስፈራራት ወይም ከእስራኤል ጋር ያላቸውን ቅሬታ ማለትም ጦርነት ወደፊት ለመግባት አይፈልጉም። ስለዚህ የሚፈልጉት ምንድን ነው? አሁን ሳውዲ አረቢያን ማስፈራራት፣ ሌሎችንን የአገራት ማስፈራራት፣ እናንተ ለእስራኤል አየራችሁን ከፍታችሁ እንዳሰጡ ከሆነ ደግሞ እስራኤል ከደበደበችን እናንተን እንደበድባለን እያሉ እነሱን ማስፈራራት ነው ያለ። ይሄ ደግሞ አሜሪካን እስራኤልን ትንሽ ለዘብ እንድታደርግ የሚያደርገው ሁኔታ ለመፍጠር ነው። ኢራኖች ተጨንቀዋል። ኢራኖች ተጨንቀዋል። አመሰግናለሁ ባልደረባዬ ጋቢ ወርቁ ከሀይፋ፣ እንዲሁም ባልደረባችን ተስፋዬ ቢሻው ከጽሁር አዳሳ ኢየሩሳሌም አጠገብ። በጣም ነው አመሰግናችሁ።